ሰላም የቻናሌ ቤተሰቦች ዛሬ በሬሚዳል ባዮሎጂ ቻፕተር 3 ተመልሰናል። በባለፈው ቲዩቶሪያላችን ቻፕተር 1 እና ቻፕተር 2 ከቨር አድርገናል። ቻፕተር 3ን አሁን እንመለከታለን። በመሃል ሚድ ኤግዛሞችንም እንሰራለን። ኦኬ የዛሬው ቲዩቶሪያላችን ሴል ባዮሎጂ ላይ ፎከስ የሚያደርግ ነው። ሞጁል ቤዝድ ነው። ወሳኝ ፖይንቶችን ለማንሳት እንሞክራለን። እንደተለመደው ቪዲዮ ላይክ በማድረግ ለሌሎች እንዲደርስ እንጀምራለን። ሰብስክራይብ አድርጋችሁ ቤተሰብ ያሉናችሁ ሰብስክራይብ አድርጉ። እርግጠኛ ነኝ ተጠቀሙበታላችሁ በቻናሉ እና አብዛኛው ይሄን ቻናል እየተመለከቱ ያሉ ልጆች ዳታው እንደሚያሳየው ሰብስክራይብ እንዳላደረጉ ነው። ፕሊስ ላይክ እና ሰብስክራይብ በማድረግ ሰፖርት እንድታደርጉ ወደ ዛሬው ትምህርት እንገባለን። ሴል ባዮሎጂ የመጀመሪያው 3.1 በሴል ቲዮሪ እንጀምራለን። ኢንትሮዳክሽን ፓርቱ ከዚህ በፊት ሴል ቲዮሪን ግሬድ 12 ላይ እንደተማራችሁ ተስፋ አደርጋለሁ። the cell is the basic unit of structure and function in living organism. Cell is the simplest structure capable of existing an individual living unit in unicellular organism. simplest structure የሚባለው ነው ሴል በኦርጋኒዝም ውስጥ there are certain chemical reaction within cell የተለያዩ ኬሚካል ሪአክሽን በሴል ውስጥ ይካሄዳሉ required to maintain ላይፍን ለማቆየት የሚረዱ የተለያዩ ኬሚካል ሪአክሽኖች በሴል ውስጥ ይካሄዳሉ with time cellular organization are lead to cell differentiate and have given rise to organ system ሴሎች ናቸው እንግዲህ ዴቨሎፕ ያደረጉ ዲፈረንሺየት ያደረጉ በመሄድ ኦርጋኖችንና ኦርጋን ሲስተሞችን ፎርም የሚያደርጉት this is possibly only by division of labor an individual comprised of many organ system working in coordinated manner የተለያዩ ኦርጋን ሲስተሞች ኮኦርዲኔት በማድረግ በመስራት ሲስተም ፎርም እንደሚያደርጉ ነው። መጀመሪያ ሴል አለ ከዛ ሴሎች አንድ ላይ በመሆን ቲሹ አንድ ላይ በመሆን ኦርጋን ሲስተም ደግሞ ኦርጋኖች አንድ ላይ በመሆን ኦርጋን ሲስተም ደግሞ አንድ ኢንዲቪጁዋል ሁማን ቢንግን ፎርም ያደርጋል። ሴል ዞስ very small ሴሎች በጣም ስሞል ናቸው is extremely complex ናቸው it acts as autonomous unit that means able to carry out its activity independently አንድ ሴል የራሱን ፋንክሽን ኢንዲፔንደንትሊ ነው ካሪ አውት የሚያደርገው it can carry out or biological processዎችን ያካሂዳል ሴል it can oxidize the food molecule to produce energy ለማግኘት ፉድ ሞለኪውሎችን ኦክሲዳይዝ ያደርጋል እንደገናም ደግሞ stores this energy rich molecule ኢነርጂ ሪች የሆነውን ሞለኪውልም ደግሞ ስቶር ያደርጋል ይህ ሴል ማለት ነው by using nutrient moleculeዎችን በመጠቀም it can build new structureዎችን ፎርም ያደርጋል can replace worn out cell ተቆርጦ የወጡ ሴሎችን ወይም የሞቱ ሴሎችን የመተካት ስራም ሴል ይሰራል it can respire and exchange gas with its surroundings ከዙሪያው ካሉ ነገሮች ጋር ጋዝ ኤክስቼንጅ ያደርጋል ሴሎች ለምሳሌ ሰው ልጅን በመነመለከትበት ጊዜ ከኢንቫይሮንመንቱ ጋር የኦክሲጅን እና የካርቦን ዳይኦክሳይድ ልውውጥ ያደርጋል it can replace its own self ራሱን ይተካል ሴል it can maintain hemostasis maintain ያደርጋል each cell has its own life span እያንዳንዱ ሴል የራሱ የሆነ የህይወት መስመር አለው discovery of the cell and the cell theory አሁን የምንመለከተው የሴሎች ዲስከቨሪ እና ስለ ሴል ቲዮሪዎች ነው it is because cells are so smaller that they were not observed until microscope እስከሚገኝ ድረስ ማየት ያልተቻለ ነው እንግዲህ ሴል ማይክሮስኮፕ ከተገኘ በኋላ ነው ስለ ሴል ማወቅ የጀመርነው ሮበርት ሁክ በመጀመሪያ በ1965 ነው እንግዲህ ማይክሮስኮፕን ዲስከቨር ያደረገው ከዛ በኋላ ነን ሊቪንግ ሴልን ያየው ኮርክ የሚባለውን ነን ሊቪንግ ቲሹ ውስጥ የሚገኝን ሴል በመልከት የቻለው በመጀመሪያ ጊዜ በ1665 ነው ሁክ ኦብዘርቭድ honeycomb of tiny empty slice the cell were dead የሞተ ሴል ነው ያየው compartment in the cork cellulose latin small room
ሴል የሚለው ቃል እንግዲህ ስሞል ሩም ነው በላቲን የሚባለው and the term has come down to us ሴል ወደኛ ሲመጣ ደግሞ የስያሜ ሴሉሎስ ከሚለው ሴል ወደሚለው መጥቷል በላቲን ይሄ ስሞል ሩም ማለት ነው the first living cell were observed a few years later by the Dutch naturalist አንቶን ቫን ሊዩኒክ በአንቶን ቫን ሊዩኒክ ነው የመጀመሪያው ሊቪንግ ሴል የታየው ይህም ሊቪንግ ሴል ምን ይባላል አኒማል ኩልስ ይባላል ሚኒንግ ሊትል አኒማል የሚባል ነው for another century and a half over biologists did not appreciate the general importance of cell ለተወሰኑ አመታቶች ሳይንቲስቶች እንዳልተቀበሉ ነበረ ነገር ግን በ1838 ላይ ቦታኒስት ማቲያስ ስቺልደን የሚባለው after the careful study of plant tissue made the first statement of the cell theory ማቲያስ ስቺልደን የመጀመሪያውን ሴል ቲዮሪ ስለ ፕላንት ቲሹ ካጠና በኋላ አግኝቷል he stated that all plants are aggregates of fully industrialized independent separate being namely cells themselves ፕላንቶች እንዴት ከሴል ፎርም እንደተደረጉ ነው የሚያስረዳው በ1839 ደግሞ ዞሎጂስት ቴዎዶር ስቺዋን የሚባለው ሪፖርት አድርጓል ስለ አኒማል ቲሹ እና አኒማል ቲሹ ኮምፖዝድ ኦፍ ኢንዲቪጁዋል ሴል ብሎ ለመጀመሪያ ጊዜ ደግሞ ቲዮሪ ፎርም ያደረገው ቴዎዶር ስቺዋን ነው ይሄ ስለ አኒማሎች ነው the formulation of cell theory and the present day and knowledge of cell structure and function is chronological order of scientific work ሴል ቲዮሪዎች እንዴት ፎርም ተደረጉ እንደገና አሁን ያለውን ስትራክቸር ሴል እንዴት ያዘ የሚለው እያንዳንዱ የየራሱ የሆነ ሳይንቲፊክ የሆነ የታሪክ ቅደም ተከተል አለው በ16ኛ ክፍለ ዘመን እንግዲህ አንቶን ቫን ሊዩኒክ የራሱን ኮምፓውንድ ማይክሮስኮፕን በመጠቀም ሊቪንግ ማይክሮ ኦርጋኒዝምን ለማየት የመጀመሪያው ሰው ነው ከዛ በኋላ ደግሞ በ1665 ላይ ሮበርት ሁክ was the first to observe the tiny box-like structure in the tree cork and called cell የሚለውን ያየውን ደግሞ ሮበርት ሁክ ነው በ1665 በ1838 ደግሞ ማቲያስ ስቺልደን እና ቴዎዶር ስቺዋን ደግሞ ይበልጥ አሻሽለውት አቅርበውታል በ1855 ደግሞ ቨርቾው showed that all cell arise from pre-existing cell by cell division እያንዳንዱ ሴሎች ቀደምት ከነበሩ ሴሎች በሴል ዲቪዥን እንደሚመጡ ደግሞ ቨርቾው በ1855 ገልጿል the cell theory in its modern form includes the following three principles ሴል ቲዮሪ እንግዲህ በሞደርን ፕሪንሲፕሉ እነዚህን ሶስት ፕሪንሲፕሎች በውስጡ ይዟል የመጀመሪያ ፕሪንሲፕል ምንድነው ስለ ሴል ቲዮሪ all organisms are composed of one or more cells within which life process of metabolism and hereditary occur በውስጡ ሜታቦሊዝም እና ሄሪዲተሪን በሚያካሂዱ ሴሎች ነው ሁሉም ኦርጋኒዝሞች ኮምፖዝድ የተደረጉት ከሴል ነው ሁለተኛው ደግሞ ሴል are smallest living thing the basic unit of organization of all organisms ለሁሉም ኦርጋኒዝሞች ቤዚክ ዩኒት ኦፍ ኦርጋናይዜሽን ወይም ቤዚክ ዩኒት ኦፍ ላይፍ የሚባለው ሴል ነው ብለው ተስማምተዋል ሶስተኛው ደግሞ ሴል አራይዝ ኦንሊ ባይ ዲቪዥን ኦፍ ፕሪቪየስ ኤግዚስቲንግ ሴሎች አዲስ የሚፈጠሩ የሉም ነገር ግን ከዚህ በፊት ከነበሩት በዲቪዥን አማካኝነት ቀድሞ ከነበሩ ሴሎች በዲቪዥን አማካኝነት የተከፋፈሉ ነው የመጡት የሚል ነው እንግዲህ በዚህም አማካኝነት ሴሎች በሁለት ይከፈላሉ ብለው ነው የሚያስቡት ፕሮካሪዮቲክ እና ኢኳሪዮቲክ ሴል ፕሮካሪዮቲክ ሴል የሚባለው ፕሪሚቲቭ የሚባለው ነው ፕሮ ማለት ፕሪሚቲቭ ማለት ነው ካይሮ ማለት ደግሞ ኒኩለስ ማለት ነው ስለዚህ ቢፎር ኒኩለስ ማለት ነው ዘይፎር ፕሮካሪዮቲክ ሴል አር ሴል ላኪንግ ሜምብሬን ባውንድ ኒኩለስ የሌለው ሴል ፕሮካሪዮቲክ ይባላል ይሄን ከዚህ በፊትም በሰፊ ተመልክታችሁታል ኢኳሪዮቲክ የሚባለው ደግሞ ዩ የሚለው ትሩ የሆነ ነው ወይም ጉድ የምንለው ነው ካይሮ ማለት ደግሞ ኒኩለስ ትሩ የሆነ ኒኩለስ ያለው ነው ይሄም ደግሞ አኒማል ሴል ፕላንት ሴሎች ሳም ፋንጋይ ሳም አልጌ እነዚህ ኢኳሪዮቲክ በመባል ይታወቃሉ
ኢኳሪዮቲክ ሴሎች grouped eukaryotic cell may be grouped into 4 main parts አራት ፓርቶች አላቸው ኢኳሪዮቲክ ሴሎች ሴል ዋል አላቸው ሴል ሜምብሬን አላቸው ሳይቶፕላዝም እና ኒኩለስ በውስጣቸው የያዙ ናቸው ኢኳሪዮቲክ ሴል የሚባሉት ሴል ዋልን በምንመለከትበት ጊዜ አውተር ፓርት ኦፍ ዘ ፕላንት ነው ሪጂድ የሆነ ፓርት ነው ለፕላንት እንደ ከቨሬጅ የሚያገለግል ነው በውጪ በኩል ሌላኛው ሜምብሬን ነው ሜምብሬን በፕላንትም በአኒማልም ጊዜ ፕላዝማ ሜምብሬን በመባል የሚታወቀው ነው ሊፖፕሮቲን ባይላየር ነው ወይም ደግሞ ፎስፎሊፒድ ባይላየር ነው ይሄን የሚያገለግለው ምንድነው ማቴሪያሎች ወደ ውስጥ የሚገቡና ወደ ውጪ የሚወጡትን የሚወስን ነው ሴሌክቲቪቲ ሰሚ ፐርሚያብል የሆነ ባህሪ ነው ያላቸው ሰሚ ፐርሚያብል ማለት ሁሉም ነገሮች ከሜምብሬናችን አልፎ ወደ ሰውነታችን ውስጥ አይገቡም እንዲሁም ወደ ውጪም አይወጡም ወደ ሜምብሬን ውስጥ ለመግባት አንድ ሞለኪል የራሱ የሆነ ካራክተር ሊኖረው ይገባል ነን ፖላር መሆን አለበት እንደገናም ደግሞ ሳይዙም ስሞል መሆን አለበት እና እነዚህ የመሳሰሉት ባህሪያቶችን መያዝ አለበት አንድ ፓርቲክል ወደ ሰውነታችን ውስጥ ሴል ሜምብሬንን አልፎ ለመግባት ስለዚህ የሴል ሜምብሬን ዋናው ፋንክሽኑ ምንድነው ሴሌክቲቭሊ ፐርሚያብል ነው ሴልን ከቨር ማድረግ ነው ከዛ በኋላ ኮንትሮል ዘ ፍሎ ኦፍ ማቴሪያል ኢንቱ ኤንድ አውት ኦፍ ዘ ሴል ወደ ውስጥ የሚገቡትና የሚወጡትን እንደገናም አኒማሎችን እንደ ፕሮቴክቲቭ የሚያገለግለው እሱ ነው ሌላኛው ደግሞ ሳይቶፕላዝም ነው ዘ ሳይቶፕላዝም ሪፈር ቱ ክሊር ዋተሪ ሊኩዊድ ኦር ጄሊ ላይክ ሰብስታንስ ነው ኦርጋኔል ኮንቴንድ ቢትዊን ሴል ሜምብሬን እንደ የኒኩለር ሜምብሬን በኒኩለሱና በሴል ሜምብሬኑ መካከል ያለው ፈሳሽ ፓርቱ ጄሊ ላይክ ስትራክቸሩ ሳይቶፕላዝም ይባላል ይሄም ሳይቶፕላዝም በሁለት ፓርት ይከፈላል ሳይቶፕላዝሚክ ማትሪክስ እና ሳይቶፕላዝሚክ ኦርጋኔል በመባል ሳይቶፕላዝሚክ ማትሪክስ የምንለው ትራንስሉሴንት ነው homogeneous liquid that fills the space between membrane and the nucleus በሜምብሬን እና በኒኩለስ መሃል ያለውን ስፔስ የሚሞላ ነው consists of various inorganic molecules such as በውስጡ ወተር ይዟል ሳልት ይዟል ሳልት ኦፍ ሶዲየምን ይዟል ፖታሺየምን ይዟል እና አዘር ኦርጋኒክ ኮምፓውንዶች ካርቦሃይድሬት ሊፒድ አሚኖ አሲድ ወይም ፕሮቲን የምንለውን ኒኮሎታይድ እነዚህን በውስጡ የያዘ ነው ሁለተኛው ደግሞ የሳይቶፕላዝሚክ ፓርት ሳይቶፕላዝሚክ ኦርጋኔል የሚባለው ነው ሳይቶፕላዝም ኮንቴን ቫይረስ ኦርጋኔል ዊዝ ስፔሲፊክ ፋንክሽን የራሳቸው የሆነ ፋንክሽን ያላቸውን ኦርጋኔልሶችንም ደግሞ ሳይቶፕላዝም በውስጡ ይዟል የመጀመሪያው ፕላስቲድ ነው ፕላስቲድ አር ስሞል ቦዲስ ፋውንድ ኢን ዘ ፕላንት ሴል ኤንድ ሰርቴን ሲንግል ሴልድ አኒማል ውስጥ የሚገኘው ስሪ ካይንድስ ኦፍ ፕላስቲድ አር ፋውንድ ኢን ፕላንት ሴል የመጀመሪያው ክሎሮፕላስት የሚባለው ነው ኮንቴን ግሪን ፒግመንት ክሎሮፕላስት ከዚህ በፊት እንደተማራችሁት ግሪን ፒግመንት የያዘ ነው ሳንላይትን ካፕቸር ለማድረግ እንደገና ፎቶሲንቴሲስ ለማካሄድ የሚያገለግል ነው ሌላኛው ደግሞ ፕላስቲድ ማለት ክሮሞፕላስት ነው ስቶር orange yellow and red pigments that give flower and fruit their color ለፍሩቶች እንደገናም ደግሞ ለፍራውሎች ከለር እንዲሰጥ የሚያደርገው ይሄ ክሮሞፕላስት የሚባለው ነው ሌላኛው ደግሞ ሊኮፕላስት ነው አር ከለርለስ ፕላስቲድ ዛት ስቶር ኒውትሪየንትስ such as starch ይሄ ደግሞ ኒውትሪየንቶችን ስቶር የሚያደርግ ነው ሊኮፕላስት የምንለው ነው ከለርለስ ነው ሌላኛው ደግሞ ቫኪዩል ነው ቫኪዩላር fluid filled membranous sac only found in plant cell and unicellular animal በዩኒሴሉላር አኒማሎች እና በፕላንቶች ብቻ የሚገኝ ነው ፕላንት ሴል have large central vacuole ፕላንት ሴሎች እነሱን ለየት የሚያደርጋቸው large central vacuole ነው ያላቸው and animal cell have small temporary vacuole ነገር ግን አኒማል ሴሎች small temporary vacuole ነው ያላቸው common types in animal cell include food vacuole phagocytic vacuole contractile vacuole በመባል ይታወቃሉ አኒማል ውስጥ የሚገኙ ቫኪዩሎች vacuole store nutrients like protein oil and water እነዚህን ስቶር ያደርጋሉ vacuole የሚባሉት እንደ ባግ ነው የሚያገለግለው occasionally contain hydrolytic enzymeዎችንም ይይዛሉ እነዚህም ኢንዛይሞች ደግሞ
ዋስት ማቴሪያሎችን ሪሙቭ ለማድረግ የሚያገለግሉ ናቸው። ሌላኛው ደግሞ ማይቶኮንድሪያ ነው። ማይቶኮንድሪያ ግራኑላር ስትራክቸር ባውንድ ባይ 2 ኦር ደብል መምብሬን ስትራክቸር ያለው ነው ማይቶኮንድሪያ። ዘ ኢነር መምብሬን ኢዝ ፎልድድ ፎርሚንግ ኮንቮልሽንስ ኮልድ ክሬስቲያ። ኢንተርናል ፓርቱ ክሬስቲያ ይባላል። ዛት ኢንክሪዝ ሰርፌስ ኤሪያ ፎር አክቲቪቲ ኦፍ ኢንዛይም ፋውንድ ዘር። በውስጡ ለሚገኘው ኢንዛይም ሰርፌስ ኤሪያውን ኢንክሪዝ በማድረግ አክቲቪቲውን ያቀላጥፋል። ሌላኛው ደግሞ የማይቶኮንድሪያ ፖርሽን ማትሪክስ ይባላል። ኢትስ ፋንክሽን ኢዝ ኮንቨርቲንግ ኢነርጂ ኢን ዘ ፉድ ኢንቱ ባዮሎጂካሊ ዩስፉል ኢነርጂ ኦር ኤቲፒ። ይህም ደግሞ በምግብ ውስጥ ያለውን ኢነርጂ ወደ ኤቲፒ የሚቀይርልን ፓርት ማትሪክስ ነው። ቢኮዝ ኦፍ ዚስ ኢዝ ኮልድ ፓወር ሃውስ ኦፍ ሴል። ማይቶኮንድሪያ እንግዲህ ከዚህ በፊት እንደምታውቁትም ፓወር ሃውስ ኦፍ ዘ ሴል በመባል ይታወቃል። ማይቶኮንድሪያ በላርጅ ነምበር ወይም ደግሞ በአብዛኛው ቁጥር የሚገኘው በመስል ሴል በሊቨር ሴል ውስጥ በከፍተኛ ደረጃ ይገኛሉ። ይህም ቦታዎች ደግሞ ከፍተኛ ኢነርጂ የሚጠቀሙ ናቸው። ኢንዶፕላዝሚክ ሬቲኩለም ነው ሌላኛው። ኢንዶፕላዝሚክ ሬቲኩለም ኢዝ ሲስተም ኦፍ ሜምብራኔስ ቲዩብ ነው። ቻናል፣ ፍላተን፣ ሳክ እነዚህ ሁሉ አንድ ላይ በመሆን ነው ኢንዶፕላዝሚክ ሬቲኩለምን ፎርም የሚያደርጉት። እንግዲህ ሁለት አይነት ኢንዶፕላዝሚክ ሬቲኩለም አለ፣ ስሙዝ እና ራፍ ኢንዶፕላዝሚክ ሬቲኩለም። ራፍ ኢንዶፕላዝሚክ ሬቲኩለም የምንለው ራይቦዞምን በውስጡ የያዘ ነው። ለፕሮቲን ሲንተሲስ ሪስፖንሲብል ነው። ፕሮቲን ሲንተሲስ የሚካሄደው በራፍ ኢንዶፕላዝሚክ ሬቲኩለም ነው። እንደገና በውስጡ ራይቦዞም ይዟል። ስሙዝ ኢንዶፕላዝሚክ ሬቲኩለም ደግሞ ራይቦዞም በውስጡ ያልያዘ ነው። ይህም የሚያገለግለው ደግሞ ለሊፒድ ሲንተሲስ እና ፕሮዳክሽን የሚያገለግል ነው። እንደ አጠቃላይ የኢንዶፕላዝሚክ ሬቲኩለም ፋንክሽን ምንድነው ሲባል ኢት ኮይል ኤንድ ፎልዝ ኢንክሪዝ ሰርፌስ ኦር ሎኬሽን ፎር ኬሚካል ሪአክሽን። ለኬሚካል ሪአክሽን ሰርፌስ ኤሪያ ኢንክሪዝ ያደርጋል። ለትራንስፖርትም ያገለግላል። ኮሌክቲንግ ኤንድ ስቶሪንግ ሲንተሳይዝድ ማቴሪያል። ሲንተሳይዝድ የተደረጉ ማቴሪያሎችን ኮሌክት ያደርጋል፣ እንደገና ስቶር ያደርጋል። ፕሮዳክሽን ኦፍ ፕሮቲን ስፔሻሊ ኢንዛይም ባይ ራፍ ኢንዶፕላዝሚክ ሬቲኩለም። ፕሮቲንንም ሲንተሳይዝ ለማድረግ ያገለግላል ይሄ ኢንዶፕላዝሚክ ሬቲኩለም። ይህም ደግሞ ራፍ ኢንዶፕላዝሚክ ሬቲኩለም ውስጥ ያሉ ኢንዛይሞችን በመጠቀም ነው። እንደገናም ደግሞ ስቴሮይዶችን እና ሊፒዶችን ፕሮዲዩስ ለማድረግ ያገለግላል። ይህም ስሙዝ ኢንዶፕላዝሚክ ሬቲኩለም በመጠቀም ነው። ሌላኛው ፓርት ደግሞ ራይቦሶም ነው። Ribosome are the smallest or tiny spherical structure that found attached to the membrane of the rough endoplasmic reticulum. ሌላኛው ራይቦሶም የምንለው ነው። they are not surrounded by membrane በመምብሬን surrounded የተደረገ አይደለም። they are produced in the nucleolus በኒኩሎለስ ውስጥ ነው produced የሚደረገው። and consist of protein በውስጡ ያዘ ነው የራይቦሶም and ribosomal RNA በውስጡ ይዟል። facilitates the synthesis of protein and called protein factories። ለፕሮቲን ሲንተሲስን ፋሲሊቴት የሚያደርገው ይሄ ራይቦሶም እና የፕሮቲን ፋብሪካ ነው በመባል ይታወቃል። ሌላኛው ጎልጂ ቦዲስ ነው። ጎልጂ ኮምፕሌክስ በመባል ይታወቃል፣ ወይም ደግሞ ጎልጂ አፓራተስ ማለት እንችላለን። they are large cavities surrounded by series of parallel membrane are specialized area of endoplasmic reticulum. there is normally only one Golgi apparatus in each animal cell። በእያንዳንዱ አኒማል ሴል አንድ ጎልጂ አፓራተስ ብቻ ነው የሚኖረው። but in plant cell there may be large number of stack known as dicytosomes። ነገር ግን በአኒማሎች ላይ በፕላንቶች ላይ ከአንድ በላይ ሊሆን እንደሚችል ነው። they store large concentration of cell products such as protein እና ካርቦሃይድሬትን ስቶር ያደርጋል። የጎልጂ ቦዲ የሚባለው በራይቦሶም የሚመረተውን ካርቦሃይድሬት እና ፕሮቲን ስቶር ያደርጋል። እንደገናም ደግሞ ይሄ ስቶር ያደረገውንም ደግሞ ካርቦሃይድሬት እና ፕሮቲን የሆነ በሚያስፈልግበት ጊዜ ከሴሉ አውትሳይድ ሪሊዝ ያደርጋል። ስለዚህ it is temporary storage site of cell products ለሴል ፕሮዳክቶች ጊዜያዊ የኒውትረንቶች ማጠራቀሚያ ነው በመባል ይታወቃል ማለት ነው። ሌላኛ ላይሶሶም ነው።
ላይሲስ ማለት ስፕሊቲንግ፣ ሶማ ማለት ቦዲ ስፕሊቲንግ ማለት ነው። ይሄ ላይሶሶም ማለት አር ሜምብሬን ባውንድ ቬሲክል ነው ወይም ሳክ ነው፣ እንደ ከረጢት አይነት ነገር ነው። ፋውንድ ኦንሊ ኢን አኒማል ሴል፣ በአኒማል ሴል ብቻ ነው የሚገኘው። ኮንቴን ቫይረስ ፓወርፉል ሃይድሮላይቲክ ኢንዛይም፣ የተለያዩ በጣም ፓወርፉል የሆኑ ሃይድሮላይቲክ ኢንዛይሞች። ሃይድሮላይቲክ ኢንዛይም ማለት ብሬክ ዳውን ለማድረግ ማይክሮሞለኪውሎችን የምንጠቀምበት ኢንዛይም ነው። ይሄን ኢንዛይም ፓወርፉል የሆኑ ብሬክ ዳውን ለማድረግ የሚያገለግሉ ኢንዛይሞችን በውስጡ የያዘ ነው። ዘይ ኮንቴን ፖኬት ዊች ሰርቭ ቱ segregate enzyme in intact cell and prevent digesting the content of the cell። እንግዲህ በውስጡ segregated የሆነ ኢንዛይም እንደያዘ ነው የሚያሳየን። they also play a role in fertilization፣ በፈርቲላይዜሽንም ኢምፖርታንት ሮል ይጫወታል። acrosome on the head of the sperm contain lysosome፣ አክሮዞም የሚባለው የስፐርም ሄድ ላይሶሶምን በውስጡ የያዘ ነው። they can digest the wall of egg and facilitate fertilization። ይሄ በፈርቲላይዜሽን ላይ ላይሶሶም እንዴት ነው የሚያገለግለው? ስፐርም ሴል ሄድ ፓርት፣ ቦዲ ፓርት፣ ቴል ፓርት የሚባሉት አለ ስፐርም በራሱ ማለት ነው። እና በዚህ ስፐርም ላይ ሄድ ፓርቱ ላይ ላይሶሶም አለ። ይሄ ላይሶሶም ደግሞ የሚያገለግለው ለምንድን ነው? እንቁላሉን የሴቷን እንቁላል ሰብሮ እንዲገባና ፈርቲላይዜሽን ፋሲሊቴት እንዲያደርግ ያገለግላል ይሄ ላይሶሶም። ሌላኛው ፔሪክሲሞስ ነው። ማይክሮ ቦዲስ የሚባሉ ናቸው። እነዚህ ሜምብሬን ባውንድ ቦዲ ናቸው። የሚገኙት ኒር ማይቶኮንድሪያ ክሎሮፕላስት አቅራቢያ ነው። ኮንቴን ኢንዛይም እንደ ኮንሲደርድ አስ ስፔሻል ክላስ ኦፍ ላይሶሶም በመባል ይታወቃሉ። ዘ ሜጀር ኪድኒ እንደ ሊቨር ፔሪክሲሞስስ አር catalyze an enzyme that break down hydrogen peroxide into water። በሊቨር እና በኪድኒ የሚገኙ ፔሪክሲሞሶሞች ዋነኛ ፋንክሽናቸው ሃይድሮጅን ፔሮክሳይድን ወደ ወተር እና ወደ ኦክሲጅን ብሬክ ዳውን ማድረግ ነው። ሌላኛው ፓርት ደግሞ ሴንትሮይልስ ነው። ሴንትሮይላል ቴኒ ራውንድ ሆሎ ሲሊንደሪካል ቦዲ ፋውንድ ኢን ዘ ሳይቶፕላዝም ኦፍ አኒማል ሴል፣ በአኒማል ሴል ሳይቶፕላዝም ውስጥ የሚገኝ ስትራክቸር ነው ይሄኛው። they play an active part in cell division፣ በሴል ዲቪዥን ላይ የራሱን ሚና የሚጫወት ነው። ስፒንድል ፋይበሮች ፎርም ሲሆኑ በዚህኛው ነው። ሌላኛው ደግሞ ማይክሮፊላመንት የምንለው ነው። ማይክሮፊላመንት አር ሎንግ ኤንድ ታይኒ ፕሮቲን ፋይበር ኢን ዘ ሳይቶፕላዝም፣ በሳይቶፕላዝም ውስጥ ታይኒ ፕሮቲን ፋይበር የሚባለው ነው። they involve in several kind of cell movement by pseudopodia፣ ይሄ ለሴል ሙቭመንትም የሚያገለግል ነው። ላይክ አሜባ ውስጥ ማለት ነው። ለምሳሌ አሜባ ላይ ለሙቭመንት እንደ ሲዶ ስትራክቸር ሆኖ የሚያገለግሉና they consist of very tiny strand of protein actin and myosin that involve muscle contraction and movement። እንግዲህ አክቲን እና ማዮሲን የሚባሉ የፕሮቲን ስትራንዶችን የያዘ ነው። ይህም ደግሞ በመስል ኮንትራክሽን እና ሙቭመንት ላይ የሚያገለግሉ ፊላመንቶች ናቸው። ስለዚህ አክቲን እና ማዮሲን ፊላመንት የማይክሮፊላመንት አስተዋጽኦ አለበት ማለት ነው። ይሄ ለወደፊት የምትመለከቱት ነው። ስካለታል እና ካርዲያክ መስል ኤክሳይቴሽን ኮንትራክሽን ኦፍ ካርዲያክ እንደ ስሙዝ መስል ላይ ያኔ ስትደርሱ ትመለከታላችሁ። የአክቲን እና ማዮሲን የሚለው እዛ ላይ ነው። ሌላኛው ማይክሮቲዩብል ነው። አር ስሞል ሆሎ ቲዩብ ኮምፖዝድ ኦፍ ታይኒ ሲሊንድሪካል ፕሮቲን ቱብሊን ከሚባል ነው። ይሄ ደግሞ ማይክሮቲዩብል ፎርም የተደረገው ዘይ ፎርም ስትራክቸራል ዩኒት ኦፍ ሴንትሮይልስ፣ ለሴንትሮይልሶች ስትራክቸራል ዩኒት የሚባል ነው የማይክሮቲዩብል የሚባለው። ለስፕንድሮች እና ለሴንትሮይልሶች ስትራክቸራል ዩኒት የሚባለው ሚሮ ቲዩብልስ የሚባል ነው። provide an internal skeleton cytoskeleton for cell ሳይቶስኬለተኖች ወይም ደግሞ ኢንተርናል ስኬለተን የሚባሉት ከዚህ ነው የሚሰሩት በሚሮቲብልሶች። ሌላኛው ደግሞ ማይክሮቪሊ ነው። አር ታይኒ ፊንገር ላይክ ፕሮጀክሽን ኦን ዘ ሜምብሬን ኦፍ ሰርቴን ሴል ይሆን። ይሄ ጣታችንን የሚመስል ፕሮጀክሽን ነው። ኢንተስታይናል ኢፒቴሊየም ላይ ነው የሚገኘው። እንደገናም ደግሞ ኪድኒ ቲዩብልስ ላይ ነው የሚገኙት።
Microvilli provide large surface area and facilitate absorption of material. ይህም ደግሞ large surface area provide በማድረግ absorptionን facilitate የሚያደርግ ነው microvilli። ሌላኛው ኒኩለስ ነው። It's around dense body ወሳኝ የሚባለው የሴል ፓርት ነው። እንግዲህ ይሄ ኒኩለስ found near center of the cell በሴሉ ሴንተር ላይ ነው የሚገኘው። The cytoplasm like material within the nucleus is called nucleoplasm. በውስጡ nucleoplasm የሚል ፓርት አለ። Its function are regulation of life activity of the cell. አጠቃላይ life activity of the cell ነው ሬጉሌት የሚያደርገው። እንደገና controlling cell division ሴል ዲቪዥንንም ኮንትሮል የሚያደርገው እሱ ነው። composed of three structure ኒኩለስ ከ3 ስትራክቸሮች ነው ኮምፖዝድ የተደረገው። የመጀመሪያው ኒኩለር ሜምብሬን ነው። it is double outer covering of the nucleus ነው regulate flow material into and out of the nucleus። ይሄንም ኮንትሮል የሚያደርግ ነው። ይሄን ኒኩለር ሜምብሬን ወደ ኒኩለሱ የሚገባውና የሚወጣውን ማቴሪያል ኮንትሮል የሚያደርግ ነው። ሌላኛው ክሮማቲንስ ነው። ይሄ ክሮሞሶም ይባላል። are extended thread like structure in the nucleus ኒኩለስ ውስጥ ያለ ክር የሚመስል ስትራክቸር ነው። made up of DNA RNA and protein ይሄም ደግሞ የተሰራው ከዲኤንኤ ከአርኤንኤ እና ከፕሮቲን ነው። ክሮሞሶም ፓርቱ ማለት ነው የኒኩለስ። during cell division the chromatin condense to form chromosomes በሴል ዲቪዥን ጊዜ ክሮማቲኖች አንድ ላይ በመሰብሰብ ክሮሞሶም ፎርም ያደርጋሉ። contain genes that control activity of cell and determine hereditary ስለ ውርስ የሚወስኑና የሴሉን አክቲቪቲ የሚቆጣጠሩ ጂኖችንም የያዘው ክሮሞሶም ነው። ሌላኛው ኒኩሎለስ ነው። ሶስተኛው የኒኩለስ ፓርት it is a spherical body found within the nucleus and are not bounded by membrane በመምብሬን ባውንድ ያልተደረገ በኒኩለስ ውስጥ የሚገኝ ስፌሪካል የሆነ ስትራክቸር ነው። play important role in synthesis of RNA and ribosome ይሄ ደግሞ RNA እና ራይቦሶምን ሲንተሲስ በማድረግ የሚያገለግል የኒኩለስ ሶስተኛው ፓርት ነው። ኦኬ 3.4 the cell and its environment የሴል እና በሱ ዙሪያ ያለው ኢንቫይሮንመንት ምንድነው የሚለውን እንመለከታለን። the cell and its environment ለምሳሌ አተሞች አሉ፣ አየንሶች አሉ፣ ሞለኪውሎች አሉ፣ ሶሉሽን የተለያዩ አሉ። አተምስ እና አየኖችን በማየት እንመለከታለን። everything in the world made up of tiny particle called atom ማንኛውም ፓርቲክል ዓለማችን ላይ ማንኛውም ነገር የተሰራው ታይኒ ፓርቲክል ከአተሞች ነው። it is the basic unit of matter. you the paper and the print of this page are the air around you and the water you drink are all made up from atom ሁሉም ነገር እንግዲህ የምንጠጣው የምንበላው የያዝነው ፔፐር ሊሆን ይችላል። የተለያዩ ነገሮች በሙሉ ከአተም ነው የተሰራው። atom are very small. no one can really imagine the size of an atom ማንም ሰው የአተምን ሳይዝ ኢማጂን ሊያደርግ አይችልም እና በጣም ትንሽ የሆነ ነው። እንደገና እነዚህ የአተም ሳማቶሚክ ፓርቲክል የሚባሉ ፕሮቶን፣ ኒውትሮን እና ኤሌክትሮን የሚባሉ አሉ። it is the simplest form which an atom can exist. atom consists of central nucleus surrounded by tiny particle called electron. እንግዲህ ኤሌክትሮኖች ደግሞ በፕሮቶን ዙሪያ ላይ ወይም ደግሞ በኒኩለስ ዙሪያ ላይ ያሉ ናቸው። ይሄ ኬሚስትሪ ፓርቱ ነው። ሞር ይሄኛውን ተውት። ሌላኛው ሞለኪል ነው። atom can join to form bigger particle called molecule. አተሞች ደግሞ አንድ ላይ በመሆን ምን ፎርም ያደርጋሉ? ሞለኪል ፎርም ያደርጋሉ። ሌላኛው ሶሊድ ሊኩዊድ እና ጋዝ atom and molecule are always moving around in solid substance such as ice molecule do not move very much, they just jiggled on the spot, they are held quite closely together. if you heat ice you give extra energy to the molecule, they start to move faster and travel. ይሄ ምንድነው ኮንሴፕቱ? ሶሊድ ሊኩዊድ እና ጋዝ የሚባሉ ፓርቲክሎች አሉ። ሶሊድ ሞር ኮንደንስድ የሆነና እርስ በራሱ በጣም የተያያዘ ነው። እንደገናም ደግሞ ፍሪሊ ሙቭ የሚያደርግ ነው። ሊኩዊድ የሚባለው ደግሞ ከሶሊዱ ይልቅ ሞር ኮንደንስድ ያልሆነ እንደገናም ደግሞ ከሶሊዱ ይልቅ ትንሽ ሙቭ የሚያደርግ ነው። ጋዞች ደግሞ በጣም ሙቫብል የሆኑ ናቸው። ከዚህ ኮንሴፕት ጋር በተያያዘ እንግዲህ ዲፊውዥን
ምንድነው የሚለውን እንመለከታለን። ሲምፕል ዲፊውዥን የሚለው ምንድነው የሚለውን አይዛይዘን ለመመልከት እንሞክራለን። ዲፊውዥን ሲምፕል ዲፊውዥን is a random movement of molecules from place of high concentration to low concentration። ሎወር ግሬድም ላይ እንደተመለከታችሁት ዲፊውዥን የሚባለው የፓርቲክሎች ሙቭመንት ነው። የወተር ሳይሆን የፓርቲክሎች ሙቭመንት ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ነው የሚሄደው። the rate of diffusion depends upon እንግዲህ rate of diffusion የሚካሄድበት ፍጥነት ዲፔንድ የሚሆንባቸው ሶስት ነገሮች አሉ። የመጀመሪያ ኮንሰንትሬሽን ግሬዲየንት ነው። the greater the difference in the concentration between two regions substance greater the rate of diffusion። ኮንሰንትሬሽናቸው በሁለቱ መካከል ያለው የኮንሰንትሬሽን ዲፈረንስ በጣም ከፍተኛ ከሆነ ሬት ኦፍ ዲፊውዥኑም ከፍተኛ ይሆናል። ሌላኛው ደግሞ ዲስታንስ over the diffusion takes place diffusion የሚካሄድበት ዲስታንስ ነው። the shorter the distance between two regions of the different concentration the greater rate of diffusion። ምሳሌ ሁለት ዲፊውዥን የሚካሄድበት ሁለት የሆኑ ነገሮች ቢኖሩ ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ነው የሚሄደው። ሃይ ኮንሰንትሬሽን እና ሎው ኮንሰንትሬሽን አጠገብ ከሆኑ ወደ ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ለመሄድ የሚፈጀው ጊዜ ትንሽ ነው። ስለዚህ በዚህ ሰዓት ከፍተኛ የሆነ ዲፊውዥን ይኖራል። ሌላኛው the area over the diffusion takes place ነው። ኤሪያው ነው። the large surface area greater the rate of diffusion surface ኤሪያው በጣም ሃይ ሲሆን rate of diffusionም እንደዛውም ሃይ ይሆናል። ሌላኛው the nature of any substance ነው። ያለው የሰብስታንሱ ኔቸር በራሱ ዲፊውዥንን ይወስነዋል። variation in the structure of the cell membrane may affect diffusion. the greater the number and the size of pore in the cell membrane greater in the rate of diffusion። ከፍተኛ የሆኑ ቀዳዳዎችና መምብሬን ላይ የሚገኙ ከሆነ ዲፊውዝ የማድረግ እድሉ ከፍተኛ ይሆናል። ሌላኛው ደግሞ the size and nature of the diffusing molecule ዲፊውዝ የሚያደርገው ሞለኪል ሳይዝ እና ኔቸር። ጋዝ ከሆነ ፋስትሊ ዲፊውዝ ያደርጋል። ብቻ በየደረጃው ኔቸር እና ሳይዝ ኦፍ ዘ ዲፊውዚንግ ሞለኪል አፌክት ያደርጋል። ስሞል ሞለኪል ዲፊውዝ ፋስተር ዛን ላርጅ ዋንስ። ስሞል ሞለኪሎች ከላርጅ ሞለኪሎች ይልቅ ዲፊውዝ የማድረግ ከፍተኛ ችሎታ ያላቸው። ፋት ሶሉብል ሞለኪል ዲፊውዝ ሞር ራፒድሊ ስሩ ዘ ሴል ሜምብሬን ዛን ወተር ሶሉብል ከሆኑ ይልቅ ፋት ሶሉብሎች ከሜምብሬን ቶሎ ዲፊውዝ አድርገው የመውጣት ችሎታ አላቸው። ይሄ ሌላኛው ፖይንት ፋሲሊቴትድ ዲፊውዥን የሚባለው ነው። ይሄኛው ፋሲሊቴትድ ዲፊውዥን is the transport of molecule across membrane by a carrier of channel protein from high concentration area to low concentration። ይሄም ደግሞ ቻናል ፕሮቲኖችን በመጠቀም ይሄ ከዲፊውዥን ለየት የሚያደርገው ዲፊውዥን የፓርቲክሎች ሙቭመንት ነው ብለናል። ነገር ግን ዲፊውዥን ብቻ ካሪየር ፕሮቲኖችን አይጠቀምም። ነገር ግን ፋሲሊቴትድ ዲፊውዥን በምንልበት ጊዜ ካሪየር ፕሮቲኖችን ወይም ደግሞ ቻናል ፕሮቲኖችን በመጠቀም ነው ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ፓርቲክሎች ሙቭ የሚያደርጉት። ሌላኛው ኦስሞሲስ ነው። ከዚህ በፊት ብዙ ጊዜ ተመልክታችሁታል። ኦስሞሲስ የሚባለው የወተር ሙቭመንት ነው። ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ወተር ሙቭ ሲያደርግ ኦስሞሲስ ይባላል። ሌላኛው እዚህ ጋር ኢምፖርታንት ፖይንት ምንድነው? if the concentration of the dissolved substance or solution in the cell is greater than the surrounding solution the cell is said to be hypertonic። ለምሳሌ በሴሉ ውስጥ ያለው ውሃ ዙሪያው ላይ ካለው ሲያንስ ሃይፐርቶኒክ ይባላል። በሴሉ ውስጥ ያለው ውሃ ደግሞ በዙሪያው ካሉ ሲበልጥ ደግሞ ሃይፖቶኒክ ይባላል። ሌላኛው አክቲቭ ትራንስፖርት ጋር የተያያዘ ነው። አክቲቭ ትራንስፖርት is the transport of molecule across membrane usually a region of high concentration by expenditure of ኬሚካል ኢነርጂ ሊሆን ይችላል።
አክቲቭ ትራንስፖርት ኢነርጂን በመጠቀም ከሎው ኮንሰንትሬሽን ወደ ሃይ ኮንሰንትሬሽን ትራንስፖርት የምናደርግበት ወይ ነው። ፖታሺየም ፓምፖች፣ ካፕልድ ቻናል የተለያዩ እነዚህ አክቲቭ ትራንስፖርት ስር የሚካተቱ ናቸው። ለምሳሌ አሁን ኢንዶሳይቶሲስ ኢንቮልቭስ ዘ incorporation of the portion of the exterior medium into the cytoplasm of the cell by capturing within the vesicle። ይሄ ፋጎሳይቶሲስ የሚባለው ኢንዶሳይቶሲስ ማለት መሰላችሁ? መጀመሪያ አንድ ቬዚክል አለ። ከዛ ያን ቬዚክል በመጠቀም ውጪ ያለውን ፓርቲክል ፋጎሳይቶሲስ በማድረግ ወይም ደግሞ ፒኖሳይቶሲስ በማድረግ ወደ ውስጥ ጠቅልለን ስናስገባ ማለት ነው። two kinds of ኢንዶሳይቶሲስ አለ። አንደኛው ፒኖሳይቶሲስ ነው። ሌላኛው ደግሞ ፋጎሳይቶሲስ። ፋጎሳይቶሲስ ምን መሰላችሁ? ፋጋይን ማለት ቱ ኢት ማለት ነው። ስለዚህ አንድን ነገር ሴል ሲመገብ ወይም ደግሞ ኢንገልፍ ሲያደርግ ወደ ውስጡ ጠቅልሎ ሲወስድ ኢንገልፍ ሲያደርግ ፋጎሳይቶሲስ ይባላል። ፒኖሳይቶሲስ ደግሞ ፒናይን ማለት ቱ ድሪንክ ነው። ሴል ድሪንኪንግ ፒኖሳይቶሲስ ይባላል። ሴል ኢቲንግ ደግሞ ፋጎሳይቶሲስ ይባላል። ስለዚህ ሴል ድሪንክ ሲያደርግ ፒኖሳይቶሲስ ነው እንላለን። ይሄ ደግሞ ሁለቱም በምን ስር ነው የሚካተቱት? በኢንዶሳይቶሲስ ስር ነው። ሌላኛው ደግሞ ኤክሶሳይቶሲስ ነው። ኢዝ ኤክስፐልሽን ኦፍ ማቴሪያል ፍሮም ኤ ሴል ባይ ዲስቻርጂንግ ኢት ፍሮም ቬሲክል አት ዘ ሴል ሰርፈስ ወደ ሴል ሰርፈስ። ይሄ ደግሞ ቬሲክሎችን በመጠቀም ስናስወጣ ኤክሶሳይቶሲስ ይባላል። ኦኬ ለዛሬ ነበረን ይህን ይመስል ነበረ። በቀጣይ ሴሉላር ሪስፓይሬሽንን የምንመለከት ይሆናል። ሀሳብ አስተያየቶቻችሁን ኮመንት ላይ አስቀምጡልኝ። ሌሎች ቱቶሪያሎችም ይቀጥላሉ። ሶሻልም ናቹራልም ሚድ ኤግዛሞችንም እንሰራለን። ሰብስክራይብ አድርጋችሁ ቤተሰብ ያልሆናችሁ ሰብስክራይብ አድርጉ። እስካሁን ቪዲዮን ያያችሁ ከሆነ ወዳችሁታል ማለት ነው። በእርግጠኝነት ላይክ አድርጉ። ቻናሎች ላይ የተለያዩ አይነት ቱቶሪያሎች እና ሚድ እና ፋይናል ኤግዛሞች ስላሉ እየገባችሁ ሼር አድርጉ፣ ቼክ አድርጉ። በቀጣይ ፓርት እንገናኛለን። ሰላም።